ያው እንግዲህ በኢትዮጵያ ውስጥ ካሉ ኮሜዲያኖች ብዙዎችን እኛ ከነሱ ተመረን ነው የመጣ ነው። አብዛኞቹ ጋር እንደዋወላለን። ደሬ ጋር ስደውል ሰሞኑን ደሬ እንዴት ነህ ስለው ኦ ምትኩ ፈንቴ አንድ ርካሽ ቃ አግኝቻለሁ። ምንድነው ደሬ ስለው ያ 5 ሚሊዮን ወራት በጓሮ ኡፋ እየተሸጠ ነው እሱን መተከዛ ጊዜ እንግዲህ ደረጋ ሲሄድ ደረጋ ሄጄ ማላገኘው ሰው ነኝ ነኝ በብዙ ጓደኞች ስለሚከበብ ሄጄ ፈልገው ሄጄ አላገኘውም እና ቁጭ ብዬ ማውራት ፈልገም ብዙ ጊዜ አላገኘውም። ነገር ግን ብዙ የደረ ጓደኞች ተዋውቀው ደረ ከነሙሉ ክብራቸው ሰዎችን በማስተዋወቅ አንደኛ ነው። ተዋውቀው ይሄ ከሌ ይባላል እንደዚህ ነው የሚሰራው ሙሉ ነገር ነው የሚሰጠው። እኛ ብንሆን እኔ ጓደኛዬ ነው ተዋውቀ ነው ምለው ደሬም ሙሉ ነገሩን ይሰጣል አንድ ሰው ሲያስተዋውቅ። እነዛ ያወቅኳቸውም ሰዎች ወደ ተሻለ ነገር እንዲመሩኝ ስማው እሱን ተከተለው ቁጭ ብላችሁ አውሩ ብሎ ከሰዎች ጋር አውርቼ ብዙ ጊዜ መለሳለሁ እና ሁላችሁም የደሬ ጓደኞች ናችሁ ዛሬ ስላገኘኋችሁ ደስ ብሎኛል። አንድ ቀን በስተት ከአስረስ ጋር ደረጋ ቁጭ ብዬ ምትኩ ፈንቴ ያለኛ ቤት አስረስን ጉልበቱ ነው እንደ ሽታ ሆኖበታል አለኝ። ምንድነው ስለው ቤቱ ሩቅ ስለሆነ እዚህ እየተጫወትን መሸ እንግዲህ እያለ ነው የመጣው። ከረጅም ጊዜ በኋላ ደሬ እንዴት ነህ ስለው ያስረስ ሽታ እኮ ነው ላይ መጣ። ያው ደሬና እኔን የሚያመሳስለን ነገር አለ። እሱም ጋር መብራት ይጠፋል እኔም ጋር መብራት ይጠፋል በዚህ እንመሳሰላለን። ብዙ ጊዜ ያው መድረኮች ላይ ብዙ ነገሮችን እንደው እንደዚህ አይነት ነገሮች ብዙ ነገሮችን ወደ ተሻለ ነገር እንድንወስድ ያረገና ኢትዮጵያውያን ታላቆች ናቸው። ከራሳቸው በላይ ምንም አይፈልጉም። ጣሊያኖችን ቀጥቅጠው ያስወጡት ከላያቸው ምንም ስለማይፈልጉ ነው። የህግ የበላይነት እንኳን ቢሆን አይፈልጉትም። አንድ ሰውዬ በዚህ በምስራቅ ሁለት ሰው ታፈነ፣ በምዕራብ ሁለት ሰው፣ በደቡብ አንድ ሰው ታፍኗል ሲባል የሳይነስ የሆነ መንግስት እንደሆነ መንግስትን እኮ እየተሳደብክ ነው ሲባል በገዛ ንብረት ምን አገባችሁ? መንግስት ያንተ ንብረት ነው? ስድቡ የኔ ነው እጠቀምበታለሁ። አንድ ሰው ሻንጣ ይዞ እየሄደ ነው። አንድ ፖሊስ አስቆመውና ስማ የእግረኛ መንገድና የመኪና መንገድ እንጂ የሻንጣ መንገድ የለም፣ እንዴት ይዘህ ተንቀሳቀሳለህ? ኧረ ጌታዬ፣ ልብስ ነው ጫማ ሱሪ ነው ያለው፣ መፈተሽ አለብኝ። ይቻላል። ዚፑን ፈታ፣ ጫማ አለ፣ ሱሪ፣ ሸሚዝ፣ 1 2 3 4 ቡታንታ ይበዛሃል፣ ምንድን ነው? ኧረ ጌታዬ፣ አገሪቷ ሁኔታ እኮ ያሸናል። እሺ፣ ማስቲካ አለ፣ መብላት ይቻላል? ይቻላል። ምላጭ አለ፣ እሱ አይበላም ጌታዬ። ኦኬ፣ ጤናህንም ትጠብቃለህ። ኮንዶም። ኦኬ። ፖሊሱ ደወለ። ሄሎ ሙዬ፣ ለምን እንዳስታወስኩሽ ታውቂያለሽ? እዚህ ስፈትሽ ኮንዶም አግኝቼ ነው ትዝ ብለሽ ነው። አሁንም ይፈትሻል እንዴ? እንዴ እንዴት መጽሐፍ እያለ አትነግረኝም? ጌታዬ፣ ሽጉጥ እንጂ መጽሐፍ ይፈልጋሉ እንዴ? እንዴት አልተማረም ማለት ነው? አረ ጌታዬ፣ አሁን እኮ ትምህርት ይገዛል፣ ችግር የለውም።
እንዴት አልነገርከኝም ስለዚህ መጻፍ? አይ የሚፈልጉ ስላል መሰለኝ ነው። አልተማራም ብለህ ነው? ጌታ የነገርኩት እኮ በዚህ ዘመን ትምርት አለ። በጥንት ቢሆን ያሬድ ከትል ተምሯል። እሱ ሰው የግዴት ነው። ማን? ቅዱስ ያሬድ? ያሬድ? አይ ቲቸር ትል የት ነው ያለው? ኦኬ መጻፉ ስለምንድን ነው የሚያወራው? ገዝተው ያንብቧል ጌታዬ። ምን መግዛት ያስፈልጋል? ጠጋ በል አነባዋለሁ። እዚሁ ቁሜ ሊያነቡ? አዎ ጥገን ያዝ። እሺ ችግር የለውም። ገለጥ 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 ገለጥ። ምን ነው የመጽሐፍ መግቢያው ይበዛል? ጌታዬ መግቢያ ላይ እኮ ነው ብዙ ችግር ያለው። አሁንም የገጠመኝ መግቢያ ላይ ነው። ማንበብ አለብኝ ይህን መጽሐፍ። ጥግ ያዝ። ስንት ሰዓት ይፈጅብኛል ሳነበው? አንድ ቀን ሁለት ቀን? ግድ የለም በስምንት ሰዓት ውስጥ ጨርሰዋለሁ። ያዝዛ። እሺ ገለጥ ገለጥ። ሁለት ሰዓት ፈጀ። ትዕግስተኛ ነህ ግን አይደል? ጌታዬ እኔ ስላነበብኩ ነው። አመሰግናለሁ።